ይህም አስር አልፎ መልእክት ቢኖር ባካችሁ ባካችሁ እንረዳዳ፣ አንድ ኑን እንረዳዳ ነው ምለው፣ ሌላ ምለው ነገር የለም። ሰላም ሰላም፣ ውድ የኢትዮ ኢንፎ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ውድ ቤተሰቦቻችን ለሁለት መረጃዎች መተናል። የመጀመሪያው መረጃችን የእሁድን በኤቢኤስ አቅራቢው አስፋው መሸሻ የጤና ሁኔታ በተመለከተ ይሆናል። ሁለተኛው ደግሞ ከልጅ ያሬድ ጋር ተያይዞ ቀደም ሲል ተጀምሮ የነበረው የክስ ሁኔታ ከምን ደረሰ ለሚሉ ሁለት ጉዳዮች መረጃ ልናደርሳችሁ መተናል ማለት ነው። የመጀመሪያው መረጃችን የሚሆነው የእሁድን በኢቤስ አቅራቢ አስፋው መሸሻ የጤና ሁኔታን በተመለከተ አንድ ቪዲዮ ሰርተን እንደነበር ይታወቃል ከቀናት በፊት። ዛሬ ደግሞ ተጨማሪ መረጃዎች ልናደርሳችሁ ተመልሰናል። አብራችሁን ቆዩ። የእሁድን በኢቤስ አቅራቢው አስፋው መሸሻ የጤና ሁኔታ ከጊዜ ወደ ጊዜ ከመሻሻል ይልቅ ትንሽ ጠንከር ወዳለ የህመም ስሜቶች እየተሸጋገረ ነው ያለው። በተለይ ደግሞ ባለፉት ሁለት ሳምንታት በአዲስ አበባ በሚገኝ አንድ የግል ሆስፒታል ህክምና እየተከታተለ ቢቆይም በደረሰበት የስትሮክ ጤና እክል በአንድ በኩል ያለው የሰውነት ክፍሉ ላይ ያደረሰው ጉዳት ምንም መሻሻል ባለማሳየቱ ትናንት ማክሰኞ ጥቅምት 6 ለተሻለ ህክምና ወደ አሜሪካ ተጉዟል ማለት ነው። በስትሮክ ህመም እንግዲህ የተሰቃየ የሚገኘው የእሁድን በኢቢኤስ አቅራቢ ጋዜጠኛ አስፋው መሸሻ የአንድ ልጅ አባት እንደሆነ፣ ጃፒ አሜሪካ ሀገር እንደሚኖርና ከልጁ ጋር ሆኖ ህክምናውን በሚገባ ለመከታተል ወደ አሜሪካ አቅንቷል ማለት ነው። አስፊቴን የምትወዱት መላው በሀገር ውስጥም በውጭ ሀገር የምትገኙ ኢትዮጵያኖች በጸሎት አስቡት ሲሉ የቅርብ ወዳጆቹ ያደረሱን መረጃ ያመለክታል ማለት ነው። አስፊቲ የጤና ሁኔታ ተመልሶ የቀደመ ፈገግታውን የቀደመ ሳቅ ጨዋታውን እናያለን ብዬ ተስፋ አድርጋለሁ። ውድ ቤተሰቦቻችን፣ ከአስፍሽ ጋር የተያዘው አጭር መረጃ ይሄን ይመስላል። ወደ ሁለተኛው መረጃ ስንሄድ ደግሞ በኮሜዲያን ያሬድ ተከስቶ የነበረ ነገር እንደነበር ታስታውሳላችሁ። በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እምነት ክብር በሚነካ እንዲሁም ደግሞ ለጸብ ይጭራል በሚል ፍርድ ቤት ኬዙን ይዞት እንደነበር ይታወቃል። ከሱ ጋር ተያይዞ እንግዲህ አሁን ባለን መረጃ ሙሉ ለሙሉ ጉዳዩን ወደ እናንተ እናደርሳለን ማለት ነው። ጥቅምት 7/2016 ዓ.ም ነው ይሄ መረጃ የደረሰን። ኮሜዲያን ያሬድ ዘላለም ያቀረበውን የዋስትና ጥያቄ ፍርድ ቤት ውድቅ በማድረግ በማረቢያ ቤት ውስጥ ሆኖ ጉዳዩን እንዲከታተል አዟል ማለት ነው። ፍርድ ቤቱ በኮሜዲያን ያሬድ ዘላለም ወይም ደግሞ ያው ያሬድ ልጅ ያሬድ ቅጽል ስሙ ነው፣ እውነተኛ የመታወቂያ ስሙ ደግሞ ያሬድ ዘላለም ባልቻ ሲሆን በቀረበበት ተደራራቢ ክስ ማረሚያ ቤት ወርዶ ጉዳዩን እንዲከታተል ነው ፍርድ ቤቱ ያቀረበው ትዕዛዝ ማለት ነው። ትዕዛዙ የፌዴራል ከፍተኛ ፍርድ ቤት አንደኛ ጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ነው። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክቶሬት አቃቢ ህግ ኮሜዲያን ያሬድ ዘላለም በቅጽል ስሙ ልጅ ያሬድ በተባለው ግለሰብ ላይ ተደራራቢ ክሶች አቅርቧል። በተለይ በኮምፒውተር የሚፈጸም ወንጀል ድንጋጌን መተላለፍ፣ የቤተ ክርስቲያንን የሰዎችን ክብርና መልካም ስም በማጉደፍ፣ የጥላቻ ንግግር በማሰራጨት የሚሉ ነጥቦች ይገኙበታል። ይሁንና ተከሳሹ ችሎት በቀረበበት ጊዜ በአቃቢ ህግ ለቤተ ክርስቲያን ክብር፣ ለማህበረሰቡ ስነ ልቦና እሴትና ባህል ሲባል በክሱ ላይ የቀረቡ ዝርዝር ነጥቦች እንዳይታተም፣ በሚዲያ እንዳይቀርብ፣ እንዲሁም ደግሞ በዝግ እንዲታይ ሆኗል ማለት ነው። ምክንያቱም ለህብረተሰቡ ደህንነት ሲባል ወደ ከፋ ጉዳትም እንዳያደርስ በሚል ጉዳዩ በዝግ ችሎት እንዲታይ ሆኗል። ስለዚህ ኮሜዲያን ያሬድ ወይም ደግሞ ልጅ ያሬድ የዋስትና መብቱ ተነፍጎ ጉዳዩን በፍርድ ቤት ሆኖ ማረሚያ ቤት ውስጥ እንዲከታተል የሚል ትዕዛዝ መጥቷል ማለት ነው። ሁለተኛ መረጃዎቻችን ይህን ይመስሉ ነበረ። በድጋሚ ለጋዜጠኛ አስፋው መሸሻ ፈጣሪ ጤንነቱን እንዲመልስለት እንመኛለን። በሀገር ውስጥና በመላው ዓለም የምትገኙ ኢትዮጵያውያኖች ደግሞ ለ
متودوت بزوجاتشو لمتاكبروت غاز دنيا شفاو مشاشا اندي يمن تاچو تسأليو لات نلالن عبراتشو لنا براتشو لو كلبنا مساقنا لن بيالا تشوبت سلام. ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል። ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን።